በአይነቱ ልዩ የሆነ የተንቢት የፈውስና ነጻ የሙጣት ዘመቻ ማክሰኞ ሰኔ 7 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ያራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አስራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ሙሉ ምናት ወድሜ የእንጀራ እናቴ ናት። አየለ ማን ነው? አየለ ስሜ ነው። ታሪኳ ማን ናት? እኔ ራሴ ነኝ። ሙሉ ምንሽ ልጅ ያንቺ አክስት ናት። የእናትሽ ስም የሺ ነው። እውነት ነው። አባት በሕይወት የለም? የለም። ጌቾ? አዎ ጌቾ። ጌታቸው እናት ታማለች። ለሷ ብዬ ነው የመጣው። እናቱ ደግሞ ጭንቅላሷ ላይ በሽታ አለ። እውነት ነው። እጥያ ያለው እውነት ነው። ታዲያ ማክሰኞ ሰኔ 7 ከማለዳው 1 ሰዓት ጀምሮ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በሚገኘው የቤተ ክርስቲያናችን አጥቢያ በመገኘት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አንዴ ቲቪ